ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ አንድ ወንድሜ ከጠየቀኝ ጥያቄ ተነስቼ ይሄ ነገር በተለይ ወንዶች ብታውቁት ይጠቅማችኋል ብዬ ስላሰብኩኝ ላካፍላችሁ ወድጅ ያለው ምን ነበር የልጁ ጥያቄ አንድ ልጅ አይቼ በጣም ወደድኳትኝ ነገር ግን ያችን ልጅ መተዋወቅ መቅረብ በጣም ፈራሁኝ እንዴት እንደምተዋወቃት ምን ብዬ እንደምጀምር እንዴት እንደምቀርባት ያችን ልጅ እንዴት የእኔ ማድረግ እንዳለብኝ በጣም ግራ ገባኝ እና በዚህ ነገር ላይ ምን የሚል ሀሳብ ነበር የጠየቀኝ ከዚህ ጋር አያይዤ እንግዲህ ጠቅለላ አድርጌ በተለይ ለወንዶች አንድ አይታችሁ የወደዳችኋት የተማረካችሁባት እቺ ሴት የኒ በሆነች እቺ ሴት የትዳር አጋሬ በሆነች እቺ ሴት ባፈቀረችኝ ብላችሁ የምትመኟት ሴት ካለች ያችን ሴት የእናንተ ለማድረግ መከተል ያሉባችሁ ስቴፖች አሉ አንዳንድ ቲፖችን በዚህ ቪዲዮ እነግራችኋለሁ እንዴት አንድን ሴት በፍቅር ማንበርከክ የእኛ ማድረግ ያቺ ሴት እንድታፈቅረን እንድትወደን እንዴት ማድረግ እንችላለን የሚለውን እናያለን ማለት ነው አብራችሁኝ ዩ ዶክተር ዮናስ ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ ይህን መረጃም ላይክና እና ሼር እያረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ እንግዲህ በፍቅር ግንኙነት ውስጥ አንድን ሴት ልቧን ለማግኘት ያቺ ሴት የእኛ እንድትሆን ለማድረግ መከተል ያሉብን ነገሮች አሉ የመጀመሪያ ወንዶች ማድረግ ያለባቸው ምንድን ነው ከዚህ በፊት ማንም ያልነገራትን ውስጣዊ ውበቷን ንገራት በነገራችን ላይ ብዙ ወንዶች የሚሸወዱት ነገር ምንድን ነው አንድን ሴት ቀርባቸው ስታወሩ አንድ ሴት በተለይ ቆንጆ ይሄ መልካ መልካም የምትስብ አይነት ሴት ከሆነች ከእናንተ በፊት እሷን ለማግኘት ይሄኔ በርካታ ወንዶች ሞክረዋል በርካታ ወንዶች መጥተው የተለያዩ ተደጋጋሚ ነገሮች ነግረዋታል አንተም ልክ ፊት የሚታይ ውበቷን ብዙ ሰው የሚነግራትን ነገር ሄደህ የምትነግራት ከሆነ ምንም አይደንቃትም ነገር ግን ከዛ ውጪ እንቴ እንዴት ይሄንን ነገሬን አየው እንዴት እንደዚህ ሊለኝ ቻለ የሚያስብል ውስጣዊ ውበቷን ንገራት አሁን ቁመናሽ ያምራል ጸጉርሽ ያምራል አይን ያምራል እንደዚህ ላይ የሚታዩ ነገሮች ብዙ ሰዎች ከዚህ በፊት ብለዋት ሊሆን ይችላል ነገር ግን በነገራችን ላይ ዋና ማወቅ ያለባችሁ በባህሪያችን እንግዲህ የሰው ልጅ የአዲስ አስተሳሰብ የአዲስ ድርጊቶች ናፋቂ ነው አዲስ ነገር ሲነገረው አዲስ ነገር ሲያይ ወደዛ ነገር ይሳባል ስለዚህ ይህንን ነገር ወንዶች መ መጠቀም አለባቸው ይሄ አካላዊ ከሚታይ ውበቷ ይልቅ ውስጣዊ ነገሮቿ ከአስተሳሰቧ ጋር የተያያዙ ከባህሪያዋ ጋር ከምልከታዋ ጋር ውስጧ ያለውን አንድ ነገር አውጥተ ይሄ ነገር ሽኮ እንደዚህ ነው ብለ ብትነግራት ያ ነገር ከዛ በኋላ በህሊኗ ውስጥ አንተ እንድትኖር ያደርጋታል እንዴት እንዲ ያለኝ ነገርን እንዴት አየው እያለች እንድታንሰላስልና ሀሳቧ ወደ አንተ እንዲሳብ ያደርጋታል ይሄን በመጀመሪያ ተከተሉ አንዱ መተ አይንሽ ያምራል ቢል አንተም ነገ ሄደ አይንሽ ያምራል ብትል ምንም አይደንቃትም ነገር ግን እላይ ከሚታየው ነገር ይልቅ ውስጣዊ ማንነቷን አይታችሁ አንድ ነገር ብትሏት መጀመሪያ ትኩረቷን ለመሳብ ይረዳችኋል ከዛ ውጭ በምነግራችሁ ምንድን ነው ቀለል ባለ መንገድ ቀረቧት ይሄ በነገራችን ላይ አንዳንድ ወንዶች ይሄ ራሳችሁን አካብዳችሁ እኔ ኮ እንደዚህ አለኝ እኔ ኮ እንደዚህ እኔ ኮ እያላችሁ ይሄ ራሳችሁን በጣም አካብዳችሁ የምትቀርቧላችሁ ይሄ በጣም የተሳሳተ ምልከታ ነው ራሳችሁን ይሄ ኖርማል ማንነታችሁን ይዛችሁ ቀረቡ በነገራችን ላይ ሴቶች ራሳቸውን በጣም የሚያከብሩ ወንዶችን መቅረብ ይወዳሉ ይሄ አንተ አሁን በጣም በጉራ ይሄ እንደዚህ ነው ይሄ እንደዚህ ያለኝ ብለ ከምትቀርባት ይልቅ ቀለል ባለ ማንነት ራስህን ሆነ ምንም ሳታካብድ ሳትጨምር ሳትቀንስ ያለህን ማንነት ሄደ አሳያት ያህንደውም ይስባታል ይሄ ብዙ ጊዜ ሴት ልጅ እንደዚህ ተወዳለች ሴት እንደዚህ አይነት ወንድ ተወዳለች እንደዚህ ያለው ተወዳለች የሚባል ነገር ስላለ እናንተም ያን ነገር ይዛችሁ ሄዳችሁ የሌለ ማንነታችሁን ማሳየት አያስፈልግም ይሄን ስላችሁ በነገራችን ላይ ቀለል ብላችሁ ቅረቡ ስል ይሄ በጣም ራሳችሁን ዝቅ አርጋችሁ በጣም ይሄ በሚያሳዝን አይነት መንገድ ቀረቧት ማለት አይደለም በቃ በኮንፊደንስ በራስ መተማመን ነገር ግን ምንም የተጋነነ ነገር ሳትጨማምሩ ቅልል ያለ ሰው ሆናችሁ ሄዳችሁበት ቀርቧት እሷም ክፍት ሆና ቀልል ብላ ልትቀርባችሁ ትሞክራለች ይሄንን ነገር ማወቅ አለባችሁ ሌላው ዋነኛ አንድ የሴት ልጅ ልብን ለማግኘት የሚረዳችሁ ምንድን ነው በችግሯ ጊዜ ድረስላት ይሄ በነገራችን ላይ እዚህ ጋር መናገር መፈልገው አሁን ችግር ውስጥ ስትገባ ችግሯን ሁሉ አንተ ፍታላት ማለት አይደለም ነገር ግን የገባችበት ችግር የገጠማትን ችግር እሷ እንድትወጣው አድረህ አድርገህ አንተ ግን ከጎኗ እንዳለህ አሳያት ለምሳሌ አንዳንድ ወንዶች ምን ያደርጋሉ አንድ ሴት የሆነ ችግሩ ስት ገባ በቃ ችግር የለውም ለእኔ ይሉና ችግሩን እነሱ ይወጡላታል ያሃ ሳይሆን ሴት ልጅ አንተን እንድትቀርብ የሚያደርጋት የሆነ ችግሩ ስት ገባ ጎበዝ ይህን ችግር መወጣት ትችያለች በርች እያልክ ከጎኗ ሆነ ችግሯን እንድትወጣ አግዛት በዛ ችግሯን ለመወጣት በምታደርገው ሂደት ውስጥ አንተ ከጎኗ ሆነ ስታበረታት አንተ እንዳለሀት ይሰማታል የሆነ ችግር ውስጥ የሚደግፈኝ ሰው አለ እሱ እኮ በችግሬ ጊዜ ነበረ እሱ ችግር ውስጥ ገባ ጥሎኝ አልሄደም እሚል እምነት በውስጡ አይገባል በዛ መሀል ደግሞ ግንኙነታችሁ በጣም እየጠነከረ ይሄዳል እሷን ዝም ብላ አስቀምጠ የእሷን ችግር መወጣት ወይንም ደግሞ ችግር ውስጥ አልገባም ብለ እሷን መተው ሳይሆን አብረሀት ከጎኗ ሆነ እየደገፍካት እያበረታታሃት ያህን ችግር እንድትወጣ ብታደርጋት በመሀላችሁ ትልቅ መሰረት ትጥላላችሁ ይህን በደንብ ማወቅ አለባችሁ ሌላ መነገራችሁ ደግሞ ወንዶች በተቻላቸው አቅም ተጫዋች ሆኑ በነገራችን ላይ ሴት ልጅ በደንብ የሚያጫውታት የሚያስቃት የሚያዝናናት ወንድ ደስ ይላታል ነገር ግን እዚህ ጋር ጥንቃቄ ማድረግ አለባችሁ አንዳንዴ ደግሞ ተጫዋች ሆኑ ሲባል አጫዋወት የማታቁ ለምሳሌ የባሰ ሴቷን አስቃለሁ አዝናናለሁ ብላችሁ የማይቀለዱ ቀልዶችን መቀለድ አሁን በሃይማኖት በብሄር በሰው ዘር ማንነት በእንዲ በእንዲህ የማይቀለድ የባሰ እናንተ ትዝብት ውስጥ የሚከት አይነት ቀልድ እየቀለዳችሁ እሷን ለማሳቅ መሞከር ማለት አለ አይደለም ለዛ ያለው ደስ የሚል ሊስባት የሚችል ጨዋታ መጫወት መቀለድ እሷን ለማሳቅ መሞከር እሷን ነጻ እንድትሆን ዘና እንድትል ያደርጋታል ይሄን ብትሞክሩ መልካም ነው ሌላ ደግሞ ምንግራችሁ የምትወደውን ነገር ማወቅ በነገራችን ላይ ሴቷ የምትፈልገውን ምን ትወዳለች ምን ያዝናናታል ደስተኛ የሚያደርጋት ነገር ምንድን ነው የሚለውን ነገር አውቃችሁ ማድረግ ይሀ ትልቅ በሷ ትልቅ ቦታ ያሳታችኋል ይሄን ያህል የተጋነነ ነገር ሳይሆን ትናንሽ ቀለል ቀለል ያሉ ነገሮች ሆነው ሴት ልጅ በጣም የምትወዳቸው ነገሮች አሉ ዋው ይሄን ነገር እንዴት አስበው አደረገው ይሄን ነገር እንዴት አወቀው የሚያስብል ለእሷ ቀለል ያሉ ነገር ሆነው ግን ትኩረቷን የሚሰቡ ሚያዝናኗት ሚያስደስቷትን ነገር አውቃችሁ ማድረግ ያስፈልጋል ከዛ ውጭ የምነገራችሁ ወንዶች አካላዊ ውበታችሁን መጠበቅ አለባችሁ በነገራችን ላይ ሴት ልጅ ከምንም በላይ ንጽህናውን የሚጠብቅ የተስተካከለ አቋም ያለው ጥሩ አለባበስ የሚለብስ ወንድ ትወዳለች። ይሄ ማለት ባላችሁ ንጽህናችሁን መጠበቅና አካላችሁን ማስተካከል ትችላላችሁ አሁን በጣም ይሄ ሰውነታችሁን ያገዘፋችሁ ቦርጭ ሊሆን ይችላል ያለባችሁ ይሄ አሁን ራስን ካለመጠበቅ የሚመጡ ነገሮች ናቸው ቦርጭ ካለ ማጥፋት ሰውነት ክብደት መቀነስ የተስተካከለ አቋም መኖር የአካል ብቃት እንቅስቃሴ እየሰራችሁ ሰውነትን ማስተካከል ንጽህናችሁን መጠበቅ ጥሩ ማዕዛ ጥሩ ጠረን እንዲኖራችሁ ማድረግ ይሄ ነገር በራሱ አንድ ነጥብ የሚያሰጣቸው ነገር ነው ስለዚህ እነዚህም ነገር ላይ ማሰብ ያስፈልጋል በመጨረሻ ምነግራችሁ ለራስህ ያለህን አመለካከት መገንባት መቻል አለብክ በነገራችን ላይ ወንዶች ሴት ልጅ እንግዲህ በራስ የሚተማመን በማንነቱ የሚኮራ ወንድ ትወዳለች ምንጊዜም በራስ መተማመን ሊኖራችሁ ይገባል የሌላችሁን የለኝም ያላችሁን አለኝ ይሄ መፍራት ማፈር መሸማቀቅ እንዲ እንዲህ አይነት ነገሩ ሳትገቡ በራስ መተማመን ያላችሁ በማንነታችሁ ባላችሁ ነገር የምትኮሩ ጤና ማስተሳሰብ ያላችሁ መሆን መቻል አለባችሁ ስለዚህ በአጠቃላይ እነዚህ የነገርኳችሁን ነገሮች ተግባራዊ ብታደርጉ አንድን የፈለጋችኋትን ሴት የእናንተ ማታደርጉበት ምንም ምክንያት አይኖርም ማለት ነው ዶክተር ዮናስ ነበሩ ከን ሀሳብ ላይክና ሼር እያደረጋችሁ ለሌሎች ማጋሯቸው ለቤት አዲስ የሆናችሁም ቻናሌን ሰብስክራይብ እያደረጋችሁ ቤተሰብ ሁኑ የዛሬን በዚሁ በቃው በቀጣይ ቀን ባደ ስ ሀሳብ ዳግም የምንገናኝ ይሆናል እስከዛው በያላችሁበት መልካም ጊዜ